أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما. ሩ ጠንካራ በሂጃባቸው ሆኖ ይገኛሉ። ነገር ግን አለች አገር ሲገቡ ኒቃብ ይጥላሉ። ሰለፊያ ተብሎም እንዲጠሩም አይፈልጉም። እኛን አንቺ አክራሪ እያሉ ደግሞ ወደ ይሳደባሉ ይላሉ። ስደት ሲኖሩ ብቻ ነው እንዴ ሰለፊያ የሚባለው? አገር የሉም እንዴ ሙስሊም? አልሙሂም እህቴ እንደ ጥያቄም እንደ ምክርም ነው እያደረገች አለችው። ናም እህታችን እንደምትለው ሙረያን ትክክል ነው ወይ? ብዙ እየተመለከትን ነው። ስደት ዓለም ላይ ያሉ ዲናቸው ላይ ጠንካራ ሂጃባቸው የሚለብሱ ኒቃባቸው የሚለብሱ ነገር ግን አገር ሲገቡ ልክ ኤርፖርት እንደደረሱ ሂጃባቸውን ኒቃባቸውን አውልቆ በቦምቤና በቦምብ የሚሄዱ እህቶች አሉ። በዛ ቦምብ እንደ ቦምብ ይፈነዱ ማለት ነው። እነዚህ እህቶችን መጀመሪያ ማስታወስ አለብን። ምን አላህን ስብሓን ወታላ እንዲፈሩ። አላህ ደግሞ የሚፈራው አምልኮት የሚገባው አረብ አገር ላይ ያለች ብቻ አይደለም፣ የትም ቦታ ብትሆኚ ነው። ከማካ ነቢዩ ዓለይሂ ሰላቱ ወሰላም ኢተቅላህ ሐይሱማ ኩንታ፣ አላህን ስብሓን ወተዓላ ፍራ የትም ቦታ ብትሆን። ይህን እህት ያንቺም አላህን መፍራት አለ የትም ቦታ ብትሆኝ፣ አረብ አገር ይሁን ፈረንጅ አገር ይኑር አበሻም ይኑር የትም ቦታ ብትሆኝ አላህን ፍሬ። ሁለተኛ ነገር ደግሞ አላህ በአንቺ ላይ የዋለውን ጸጋ እንዳትረሺ። ይህን ሀብት የሰጠሽ ማን ነው? አላህ ነው። ሰበብ አድርጎ መጣሽ እዚህ። ከፈለገ እኮ አንቺ የሰበሰብሽውን ብር እኮ በአንድ ማጥፋት ይችላል አላህ ሱብሓነሁ ወተዓላ። ለምሳሌ እኔ አንድ ጥያቄ ጠይቅሽ እህቴ፣ አዳምጪኝ በደንብ። እዚህ የሰው ሀገር ላይ ያለሽ ለምሳሌ አንድ ሰው ለአንቺ ጥሩ ነገር ቢውል ወይ ላይ መሰው ለዓላ የአንቺ ጓደኛ ለምሳሌ በቸገርሽበት ጊዜ አንቺ ብትረዳ፣ ከዛ በኋላ ከተወሰነ ጊዜ በኋላ አንቺ የወደችውን እህትን መርዳት ነው ያለብሽ ወይንስ መጥፎ ነገር በሰው ለመሳት ያለብሽ? ላሸክ ምንም ጥርጣሬ የለው አንቺ ስራ ረዳች አንቺ የምታደርጊላት ለእሷም ጥሩ ነገር ነው። ወከዛሊከ ወኢላህ መሰው ለአላ አላህ ስብሓነሁ ወተዓላ አንቺ ስራ ዓለም ላይ ያለሽ ስደት ላይ ያለሽ ብዙ ነገር ውሎልሻል፣ ጤና ሰጥቶሻል። ጤና ስለሰጠሽ እኮ ነው ይህ ስራ የሰራሽው። ሀይል ሰጥቶሻል። ሀይል ስለሰጠሽ እኮ ነው ስራ የሰራሽው። ሀብ ሰጥቶሻል። ከፈለጉ እኮ በአንድ ያነሷል። የአክቲ ሀብት እኮ ያሉ ሰዎች መመዘኛ ነገ እኮ ሀብት ሊጠፋ ይችላል። ወይ ደግሞ ዛሬ ኢትዮጵያ ስትገቢ ውበት አለኝ ብለሽ ውበትሽን፣ ፊትሽን፣ ገላሽን የምታሳየው ወላሂ ወቢላሂ የአንቺ ገላ ላይ የሆነ ትልቅ ቁስል ቢኖር ትሸፍኙ ነበረ። ታዲያ አላህ የሰጠሽን ውበትን ለምን አውጥተሽ ታሳያለሽ? ይላካል። ሌላ ጥያቄ ደግሞ ልጠይቅሽ እህቴ፣ አንድ ሳትደብቂ የምትነግሪኝ ሳትደብቂ እርግጠኛ ሆነሽ ንገሪኝ። አረብ አገር ላይ እየሰራሽ በነበረሽ ኢማን፣ ጠንካራ ኢማን፣ ሂጃብሽን ለብሰሽ አላህን ፈርተሽ ሱናሽን አውቀሽ ሰለፍያን አውቀሽ እየሮሽ የነበረብሽበት ሰዓት ደስ አልነበረሽም? መረጋጋት አልነበረሽም? የቀልብ መረጋጋት ራሓ አልነበረሽም? ናሸከ ወላሂ ነበረሽ። ለምን? ኢማን በተውሒድ ላይ መኖር በሱና ላይ መኖር ይህ መረጋጋቱ ደስታ ነው፣ ፍቅር ነው። ነገር ግን አሁን ያለሽበት ነገር ጠይቂ። ቦሚ ስለብሽ ሱሪ ስለብሽ ጠባብ ጉርድ አጭር ጉርድ ስትለብሽ ደረትሽን ከንፈርሽን ፊትሽን ጸጉርሽን ስታሳይ ደስተኛ ነሽ? ወላሂ እርግጠኛ ሆኜ የምናገር ደስተኛ አትሆኝ አበደን። እንዲ ደስተኛ ትሆኛለሽ? ወንጀል እየሰራሽ ውጪ ወጥቶ ወንጀል የሚሰሩ በሚዲያ ላይ ወጥቶ ራሳቸው የሚያሳዩ ሴቶች ደስ ጋጋት ነው ያለ ግሞ
የምትገዙ አረራ ተለስ እያለች ብቻ አይደለም። በአንዳንድ ደግሞ ተቃራኒ አሉ። አገራቸው ላይ አካባቢያቸው ጠንካራ ይሆናሉ፣ ሌላ አካባቢ ሲሆ ደግሞ ሰዎች አያዩኝም ብሎ ሌላ ባህሪ ያመጣሉ። አላህ ስብሓነሁ ወተዓላ የትም ቦታ ብንሄድ ያይናል፣ ይሰማናል፣ ይመለከተናል። ምንም ከሱ የሚደበቅ ነገር የለም። በጤናሽ ላይ በሀብትሽ ላይ በረከት የምትፈልግ እኮ እንዲላሰኝ ተግባርሽ ደግሞ ይህ ትልቅ ወንጀል ነው። ገናገና ይጠብቅሻል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግሯል። የሆኑ ሰዎች ይመጣሉ አሉ፣ እኔ ያላየኋቸው ወደፊት የሚመጡ ከምድረውስ ሊሳኡን ካሲያት ዓሪያት ሙሚላት ራቁቷን የሆነችዋ ሴት ናት። ዘንበል እያለች ብትሄድ ዳሏን ዘንበል ዘንበል እያደረገች ጸጉሯን ደግሞ እንደ ግመል ሸኛ ከፍ የምታደርገው ምናምችኛዋ ሴት ጀነትን አትገባም። እንኳን ጀነት መግባት የጀነት ሽታ አታገኝም አሉ። قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما.